የተመሰገነ ነሰገነ ይሁን ባል ካለፈው ሶስት አራት ሳምንት ይሆነዋል አንድ ቃል በጣም ልቤ ውስጥ ገባ አንድ ቃል በጣም ልቤ ውስጥ ገባ ከልቤ ውስጥ ሊወጣ አልቻለም ምን የሚል ነው መዝሙር 3ሳሰባት ላይ ያለ ነው እናነብዋለን የሰው አካሄድ በእግዚአብሔር ይጸናል ይላል የሰው አካሄድ የሰው እርምጃ በማ ይጸናል ይላል በእግዚአብሔር እግዚአብሔር ደግሞ እግዚአብሔር ባጸናው እርምጃ ደግሞ እግዚአብሔር ምን ይላል ይላል ይደሰታል ይላል እሱም ብቻ አይደለም ደግሞ ምን ይላል በዛ በእርምጃ ሰው ቢወድቅ እግዚአብሔር ደግሞ ያነሰዋል ይላል ይሄ ቃል በጣም በልቤ ውስጥ ገባ በተቻለ መጠን እግዚአብሔር በሰጠኛ አቅም በዚሁ ቃል አካባቢ እግዚአብሔር ያስረዳኝና የገባኝን ሀሳቦች ነው ዛሬ ጠዋት ማካፍላችሁ ለእግዚአብሔር ዋጋ በማነው ቃል አክብሮት ሁላችን ብድግ እንበልና ሁለት ጥቅስ ነው አብረን እናነባለን መዝሙር 37 23 መዝሙር 37 ቁጥር 23 እና 24 ን በጌታ ስም አነባዋለሁ የሰው አካሄድ ከእግዚአብሔር ዘንድ ይጸናል መንገዱንም ይወዳል ቢወድቅም ለድንጋጤ አይጻልም እግዚአብሔር እጁን ይዞ ይደግፈዋልና ልድገመው የሰው አካሄድ ከእግዚአብሔር ይጸናል መንገዱንም ይወዳል ማለ እግዚአብሔር ማለት ነው የሰው አካሄድ የሰው እርምጃዎች ማለት ነው ስቴፕስ ከእግዚአብሔር ዘንድ ይጸናል መንገዱንም ይወዳል ቢወድቅም ለድንጋጤ አይጣልም እግዚአብሔር እጁን ይዞ ይደግፈዋልና ሀሌሉያ እግዚአብሔሮ ዛሬ በህያው ቃል ተገናኘን እስካሁን ስትዳስሰን ስታነጋግረን በመንፈስህ ነበረ አንተ እግዚአብሔር አምላካችን ሆይ ታላቅ ነህ ደግሞ ጌታ ሆይ አንሰህ እኛን መስለህ ትቀርበናለህ በሚገባን ቋንቋ በሚገባን ስሜት ታነጋግረናለህ አባቶ ዛሬ ለሁላችንም እንዳመጣጣችን እንድትናገረ እንጸል ያለሁ ቃልህን ባርክልን በኢየሱስ ክርስቶስ ስም ሃሌሉያ ጌታ የተባረከ ይሁን ባነበብነው ቃል መሰረት በህይወት ጉዞ ጉዞአችን በቃ የእርምጃዎቻችን አካሄዶች አካሄዶቻችንን ማን ነው ይላል እግዚአብሔር ነው ይላል የሚያጸና የሚመራም የሚያጸና ማን ነው ይላል እግዚአብሔር ነው ይላል ሀሌሉያ ማለት የቅዱሳን የኔና የእናንተን እርምጃዎች ማለት ነው የኔና የናንተ እርምጃዎች በእግዚአብሔር የታቀዱና የተወሰኑ ናቸው ደግሞ በምንም አይነት ሁኔታ ውስጥ እንለፍ እንደ ክርስቲያን ማወቅ ያለብን እርምጃዎቻችን በእግዚአብሔር የታዘዙ በእግዚአብሔር የጸኑ ናቸው ሃሌሉያ ጌታ የተባረከ ይሁን ባጭሩ ሁላችንም ዛሬ ላይ የቆም ነው የእግዚአብሔር ስውር እጅ እየመራችን ነው እኛ ባናቀውም ባይገባንም እንኳን የእግዚአብሔር ስውር እጅ እየመራችን ነው ዛሬ ላይ ሁላችንም የቆም ነው ይህንን ማወቅ አለብን እግዚአብሔር ለህይወታችን እቅድና እቅድና አላማ አለው ደግሞ አላማው ለኔና እናንተ በጎና ያማረ ነው ጌታ የተባረከ ይሁን ሀሌሉያ ብዙ ሰዎች ስለ ህይወታቸው ሲያስቡ በእድል ያምናሉ ልክ እንደ ሎቶሪ የአር0 ቀን ነው የአርባ ቀን እድሉ ነው ይባላል ሀሌሉያ ነገር ግን እኛ በእድል አናምንም እኛ በእግዚአብሔር አምላክ ማስተር ፕላን በሱ የእሱ ፒሶች ነን የእሱ ድንቅና ውብ አድርጎ የፈጠረን ፍጥረቱ ነን ዝም ብሎ ደግሞ አይደለም የፈጠረን ለዓላማና ለእቅድ ነው ጌታ የተመሰገነ ይሁን ገና ሳንወለድ በማህፀን ሳለን ያውቀናል እንደገና ደግሞ በወንጌል ጠርቶናል የፈጠረን እንደገናም ደግሞ ያዳንን ለዓላማ ነው ምንኖረውም በዓላማ ነው ጌታ የተመሰገነ ይሁን ስለዚህ በእድል አናምንም ሀሌሉያ ነገር ግን በእግዚአብሔር በታላቁ እግዚአብሔር ህይወታችን እንደሚመራ ህይወታችን በእሱ የታቀደ እንደሆነ በእሱ የተወሰነ እንደሆነ እሱ እሱ እንደሚያጸና ይሄን ነው እግዚአብሔር ቃል የሚያስተምረን ጌታ የተባረከ ይሁን የእኛ እርምጃ እግዚአብሔር ግድ ይለዋል አይገርም እንዳልኳችሁ ገና ሳንወለድ ነው እኛን አስቦና ቅሎ የፈጠረን እንደገና በክርስቶስ ያዳነን ጌታን እንደ ግላዳኛችን አድርገን ከተቀበለን ወዲህ ህይወታችን በዘፈቀደ የሚመራ አይደለም በዘፈቀደ የሚመራ አይደለም በእግዚአብሔር በራሱ እርምጃዎቻችን በሙሉ የታቀዱ ናቸው የታዘዙ ናቸው ይህ እውነት በውስጣችን ሰርጾ ሲገባ ውስጣችን ኮንፊደንሲ ይሰማናል ውስጣችን መተማመን ይሞላናል ያረጋጋናል ለምን እርምጃችን ሁሉ እርምጃ ማለት በነገራችን ላይ ይሄ እግራችን የሚራመደው አይደለም በህይወታችን ያለ እርምጃ በኋላ ወረድ ብለን እንመለከተዋለን ያንን እርምጃ የሚቆጣጠረው በህይወታችን የሚከሰቱትን ነገሮች ሁሉ የሚወስነው እግዚአብሔር ስለሆነ እሱ ካደረገው የተረጋጋን እንሆናለን አንሰጋ አንጨነቅም ጌታ የተመሰገነ ይሁን በህይወታችን መሆን የሚገባቸው ነገሮች በሙሉ በእግዚአብሔር የታዩ ናቸው እርምጃችንም ደግሞ የሚያጸናው እርሱ ነው ጌታ ይመስገን ስለዚህ ክርስቲያኖች የምናምነው በአርባ ቀን እድል ሳይሆን ህይወታችንን ካለ መኖር ወደ መኖር ባመጣው በእግዚአብሔር ህይወታችንን በሚመራ ህይወታችንን በሚቆጣጠር በራሱ በእግዚአብሔር ነው አሜን እንበል እስቲ ለእግዚአብሔር ክብር እልልታችሁ ጭብጨባችሁ ይሄን ስለሚያደርግ ይሄን ስለሚያደርገው ጌታ ስሙ የተባረከ የሁን እሱ አዋቂ ነው ይመራናል ሀያል አምላክ ነው እግዚአብሔር ለዋላዊ ፈቃድ ነው እግዚአብሔር ልውል ነው ከሱ በላይ ማንም የለም እግዚአብሔር ሀያል ነው እግዚአብሔር የበላይ ባለ ስልጣን ነው ማንኛውንም ሁኔታ መቆጣጠር ይችላል ሁሉ ነገር በሱ ቁጥጥር ስር ነው ያለ ወገኖቸው ያትፍሩ ተፈጥሮን ማዘዝ ይችላል መቆጣጠር ይችላል እሱ የበላይ ነው አሜን ሃሌሉያ እርግጥ ነው በአለም ላይ በሚሊዮን የሚቀጠሩ አማልክት አሉ ይሄን ነው ይሄን ለማወቅ ዶክተር አባተ እዚህ ለምን እንጂ እሱን መጠየቅ ነው በህንድ ሀገር ብቻ በሚሊዮን የሚቆጠሩ አማልክቶች አሉ እያንዳንዱ ሰው አምላክ ነው በህንድ ሀገር እንደምታውቁት እና ከዛም ደግሞ እንግዲህ የቀሩትን በብዙ ሚሊዮን በብዙ ሚሊዮን የሚቆጠሩ አማልክቶች አሉ ነገር ግን የእኛን አምላክ እግዚአብሔርን የሚመስል አምላክ የለም ሃሌሉያ ከማንም ጋር ልናወዳድረው አንችልም ከማንም ጋር ሳሚ ዘማሪው እንዳለ ነውር ሆነብኝ ይላል ላወዳድርህ ነውር ሆነብኝ ይላል አሉ ከተባሉት አማልክት አሉ ከተባሉት ሊቃውንት አሉ ከተባሉት ፈላስፋዎች አሉ ከተባሉት የፖለቲካ መሪዎች ኢኮኖሚስቶች አሉ ከተባሉት ከማንም ጋር እግዚአብሔር አይወዳደርም አሜል ነው ወይ ሃሌሉያ እግዚአብሔርን የሚመስል አምላክ እውነትም የለም ሃሌሉያ የምናምነው ህያው አምላክን ነው ምናምነው እግዚአብሔር ባለስልጣን የሆነ አምላክ ነው ጌታ የተመሰገነው እርሱ ብቻ አምላክ ነው እርሱ ብቻ አዋቂ ነው እርሱ ብቻ ጥበበኛ ነው ሁሉን ደግሞ ቻይ ነው ሃሌሉያ የፈለገ ቦታ ደግሞ መኖር ይችላል የፈለገ ቦታ መኖር ይችላል ባህሩን የብሱን ይቆጣጠራል ሰማይ ምድሩን ማነው መኖሪያው ነው ምድር ደግሞ የግሩ መረገጫ ናት እግዚአብሔር በሰማይ አይገርም በአንድ ጊዜ በሰማይም በምድርም ይሞላል ይኖራል ሃሌሉያ እግዚአብሔር ሰማይን ይሞላል ምድርን የሞላ ነው ሰማይን የሞላ ነው ሃሌሉያ የእግዚአብሔር ችሎታ የሚያስደንቅ ነው በእግዚአብሔር ማንነት ተደንቆ ዳዊት በጣም የሚያስደንቅ ነገር ይናገራል መዝሙር 39 ላይ ምን አለው ጌታም ፓራፍሬዝ ነው ማረገው ጌታ ሆይ ከመንፈስህ ወደ ይሄዳለሁ ከፊትህስ ወደ ይሸሻለሁ መብረሪያ አግኝቼ ወደ ሰማይ ብወጣ አንተ በዚያ አለ ደግሞ በዚያው ክንፍ ክንፍ ተሰቶኝ ቢሆን ማለቱ ነው በር ደግሞ ወደ ሲኦል ጥልቅ ብሄድ እዚያም አለ አፍደርስብኝ ብዬ ደግሞ በንጋት ክንፍ ተነስቼ ብበርና እስከ ባህር ተነስቼ ብበርና እስከ ባህሩ ዳርቻ መጨረሻ ብሄድ ኦ እዚያም ቀኝሀት ብቃት ይዘኛለች ይላል ሃሌሉያ በውኑ ጨለማ ትሸፍንኛለች ብል ለሊት በዙራዬ ብርሃን ትሆንብኛለች አለ ጨለማ ባንተ ዘንድ አይጨልምምና ለሊትም እንደቀጥ ታበራለችና ይላል ጌታ የተመሰገነ የሆን በእርግጥም የምናመለው የምናመልካው አምላክ ድንቅ አምላክ ነው ጌታ የተመሰገነ እየሆን ካይምሮአችን በላይ ነው ካይምሮአችን በላይ ነው እግዚአብሔር የበላይ ነው የሚያክለው የለም ሁሉን የሚያስተዳድር ሁሉን የሚያስተዳድር እግዚአብሔር ነው ነገር ሁሉ ደግሞ በተወሰነለት ጊዜ ፍጻሜ እንዲያገኝ የሚያደርግም የሚቆጣጠርም እርሱ ነው የሚመራ እግዚአብሔር ነው ሃሌሉያ እግዚአብሔርህን እግዚአብሔርን ደግሞ የወደደውን ማድረግ የሚችል አምላክ ነው ደግሞ ሁሉን ነገር የሚያደርገው ለራሱ ክብር ነው አሜን እግዚአብሔር ይመስገን እግዚአብሔር የጊዜም ባለቤት ነው እግዚአብሔር ራሱ የጊዜ ባለቤት ነው እግዚአብሔር ራሱ በዘላለም ውስጥ ነው የሚኖረው በዘላለም ውስጥ የሚገኝ አምላክ ነው ጊዜ ለእኔና ለእናንተ ብርቅ ነው ነው እንጂ ብርቅነቱ ለእግዚአብሔር አይደለም ሚሊዮን ቢሊዮን አመት ቢባል እግዚአብሔር ዘላለም ውስጥ ስለሆነ ጊዜ ማለት በዘላለም ውስጥ ያለ ትልቅ ሰርክል ቢሆን ዘላለም ጊዜ ማለት ከአንድ ነጥብ መስመር ብናሰምርባት ከአንድ ነጥብ እስከ አንድ ነጥብ ያለችን ምንም ያህል አመታት ብዛውስ ብትቆጥሩ ለእግዚአብሔር ም አይዳለ እግዚብሔር ዘላለም ውስጥ የሚኖር ምላክ ነው ጌታ የተመሰገና የሆኑ እግዚአብሔር የጊዜ ባለቤት ነው ሃሌሉያ እሱ ዘላለም ውስጥ ሆኖ ግን ጊዜን ይቆጣጠራል ጊዜን ያሳል ለእኛ ሁን ላፊ ጊዜ ሀላፊ ነው ያለፈችውን ሰላሳ ደቂቃ መልሰን ማምጣት አንችልም ነገደመበጃችን ላ አይደለም ምናልባት እርግጠኞች የምንሆነ ስለ አሁኗ ጊዜ ብቻ ነው እግዚአብሔር ግን ትላንትናን ያቃል ነገን ያቃል ወደፊቱን ሁሉ የሚቆጣጠር ሁሉ ነገር በፊቱ አሁን ነው ጌታ የተመሰገነ ይሁን እግዚአብሔር የተባረከ እኛ አሁንም ብቻ ነው እግዚአብሔር ግን ሁሉን ያል የጊዜ ባለቤት እሱ ነው ደግሞ እግዚአብሔር ብቻ ነፋሳትን ያዛል እግዚአብሔር ዝናብን በጊዜው ያዘን ባል በጊዜው ያዘን ባልእህን ያበቅላል ያነጋ ነጋር ያመሻል ወቅቶችን እንዳሁኑ ማለት ነው ክረምት በጋ መጸው በልግ ነው ምንለው እንደዛ ማፈራረቅ የሚችል እግዚአብሔር ብቻ ነው እግዚአብሔር ምንላችሁ ነው የጊዜ ተቆጣጣሪ ነው ሁሉን የሚቆጣጠረው እግዚአብሔር አምላካችን ነው ለዚህ ነው አልፋና ኦሜጋ እኔ ነኝ ያለው ሃሌሉያ መጀመሪያውና መጨረሻው እኔ ነኝ ያለው ሲለግዚል አልፋና ኦሜጋ ለሆነው ለእግዚአብሔር ከልብ የሆነ እልልታችሁን ጭብጨባችሁን ለእግዚአብሔር ክብር አምጡ እግዚአብሔር አልፋ ነው ኦሜጋ ነው እግዚአብሔር የመጀመሪያ ነው የመጨረሻ ነው የጊዜ ባለቤት እሱ ነው ጌታ የተመሰገነ ይሁን በዚህ እንግዲህ እግዚአብሔር ማንነት ላይ ተመርኩዘን ነው ዛሬ የምንካፈለውን ቃል ሊገባ ነው የሚችለው እንደዚህ አይነቱ ትልቁ ጌታ ስለምናመልክ ማለት ነው የሰው አካሄድ እርምጃዎች በእግዚአብሔር ይጽናል የሚለው ቃል እውን የሚሆንልን ይህንእግዚአብሔር ታላቅነት ስንረዳው ነው ብዙ ጊዜ እንለዋለን በዝማሪችን ገልጸዋለን በነጋገራችን አዋቂ አዋ ግን አንዳንድ ጊዜ ከልባችን የሚሰረቅበት ጊዜ ለ ከልባችን በልማድ ብቻ እንናገረዋለን የእግዚብሔርን ግዙፍነት እግዚአብሔር ሀያልነት እግዚብሔርን አስደናቂነት ብዙ ጊዜ ከአእምሮችን ከህይወታችን ይጠፋል በዚህ ታላቅ ማንነቱ ላይ ተደግፈን ግን ይህን ዛሬ ያነበ ሆን ቃል ስናነባው ትርጉምን ይሰጠናል እግዚአብሔር ታላቅ አምላክ ነው ግን ለጥቃቅን ነገሮች ደግሞ ማነው ጉዳዮች ደግሞ ሳይቀር ግድ ይለዋል እንዲህ የምናወራው ሰማይን ምድርን ይህን ሁሉ ነገር የሚቆጣጠረው ጌታ ደግሞ ለጥቃቅን ነገር ሲገደው እንመለከታለን በእግዚአብሔር ዘንድ በነገራችን ላይ ትንሽና ትልቅ የሚባል የለም ለእኛ ነው ትልቅ ነገር ነው ምንለው ትልቅ በእግዚአብሔር ፊት ካንሰርም ኪንታሮት በሽታም አንድ ነው ምክንያቱም እሱ እግዚአብሔር ነዋ ለእኛ ነው ትልቅ ትንሽ የምንለው እንጂ ለእግዚአብሔር ትንሽና ትልቅ የሚባል ነገር የለም ስለዚህ እግዚአብሔር አንዲት ድንቢጥ ወጥ ወፍ ወድቃ እንኳን ስትሞት ያውቃል የፀጉራችንን ልክ ቆጥሮ ያውቃል አሜን ሰማይ ላይ ያሉትን ከዋክብት በሙሉ ያውቃቸዋል በስም በስም ስንት ወንዞች ወደ አንድ ውቅያኖሶች እንደሚፈሱ እሱ ያውቃል ጌታ ይባረግ የምንወለድበትን ቀን ያዛል የምንሞትበትንም ቀን ይወስናል አሜን በሉ የምንወለድበትን ቀን ያዛል የምንሞትበትንም ቀን ደግሞ እርሱ ይወስናል ሀሌሉያ በህይወታችን ጉዞ ላይ መፈጸም የሚገባቸው ነገሮች ሁሉ እሱ ያዛል ይደነግጋል አሜን በሉ ሁለተኛ ደግሞ እግዚአብሔር ሁሉንም ነገር ክፉ ደግ የሚመስለንም ነገር ሳይቀር ለዓላማው መጠቀም የሚችል አምላክ ነው ያለን ለዓላማው ይጠቀምበታል እግዚአብሔር በቃ የሚያባክነው ነገር ምንም የለም ምንም የለም በእርሱ ዘንድ አጋጣሚ የሚባል ነገር የለም ለእኛ ነው ለእኛ ትርጉመ ቢስ የሚመስለን ትርጉመ የሚመስለን አሳዛኝ ክስተቶች ህመሞች ሳይቀሩ ያጋጠሙ ነገሮች ማንኛውም ክፉ ነገሮች ሳይቀሩ እግዚአብሔር ለዓላማው ይጠቀምባቸዋል ለእርሱ መስሪያው መንገዶቹ ናቸው ጌታ የተባረከ ይሁን ሌላው ደግሞ የእግዚአብሔር ዋነኛ አላማ ለኔና ለእናንተ ለልጆቹ የእግዚአብሔር ዋና ቀዳሚ አላማ ምንድን ነው የልጁን የኢየሱስ ክርስቶስን መልክ እንድንይዝለት ነው በቃ ሁሉ ሆነው የመጨረሻ ግቡ የእግዚአብሔር ዋና ዓላማ ቢወታችን እንዲፈጸም ማየት የሚፈልገው ማየት የሚያስደስተው ነገር እኔና እናንተ የልጁን መልክ እንድንይዝለት ነው እግዚአብሔር ሁሉም ተቆጣጣሪነቱን ሀያልነቱን የሚያስረዱን ብዙ የመጽሐፍ ቅዱሶች ክፍሎች አሉ አሁን ጊዜ ስለሌለ ሱን ዘርዝረን አናይም ሐዋር 1728 ላይ ምን ይላል በእርሱ ሕያዋንን እንንቀሳቀስማለን እንኖርማለን ይላል ጌታ የተባረቀ የሆነ ዕብራውያን 1 ሶስት ላይ ምን ይላል ሁሉም በስልጣኑ እየደገፈ ይላል መዝሙር መቶ15 ቁጥር 3 ላይ በጣም ደስ የሚል ቃል አለ መዝሙር መቶ15 ቁጥር 3 ላይ አምላካችንስ በላይ በሰማይ ነው በሰማይም በምድርም የፈቀደውን አደረገ ይላል ይህ መሳያል ዘላለማዊ ጌታ እግዚአብሔር በጊዜ ውስጥ አልቃየ እየገባ ታሪክን እንደሚሰራ ነው ታሪክን የሚመራ እግዚአብሔር እንደሆነ ነው ከዚህ የምንረዳው የታሪክ ባለቤት እግዚአብሔር እንደሆነ ነው ከዚህ የምናየው እና የእናንተንም ታሪክ የሚሰራው እርሱ እንደሆነ ነው የምናየው ከዚህ የእኛን ነገር የያዘው እርሱ እንደሆነ ነው ከዚህ የምንረዳው ምክንያቱም እርሱ ሁሉን የሚቆጣጠር አምላክ ነው እንደነገርኳችሁ የነገሮችን ውጤት ምን እንደሆነ የሚወስነው እርሱ ነው እርሱ ብቻ አዋቂ ነው እርሱ ብቻ ጠቢብ ነው ሀሌሉያ እግዚአብሔር ደግሞ ለእኛ መልካም አላማ ነው ያለው ስሙ የተባረከ ይሁን እንግዲህ እግዚአብሔር ለእኛ መልካም አላማ ካለው መልካም አላማ ካለው እግዚአብሔር ደግሞ ራሱ መልካም ነው ካልን እንደዚህ አይነቱ ሀያል የኔና የእናንተን እርምጃዎች ቢቆጣጠርልን እናተርፋለን እንጂ አንከስርም አይደል ለእንደዚህ አይነቱ ጌታ ህይወቱን ከመስጠት ማነው ነው መስጠት ማዝረፍ ነው እንጂ መክሰር አይደለም ጌታ የተመሰገነ ይሁን ምሳሌ 169 ላይ ምን ይላል መጽሐፍ ትችላላችሁ 169 ምሳሌ ምን ይላል ሰው ወልቡ መንገዱን ያቅዳል? እግዚአብሔር ግን እርምጃውን ይወስንለታል ሰው መንገዱን ያቅዳል እግዚአብሔር ግን እርምጃውን ይወስንለታል ይላል እቅድ ማውጣት ጥሩ ነው ድሮ ድሮ እንዳም ተስፋ ጊዜ ሲሰብክ ምን ይል ነበር እዚህ ሀገር ብዙ መቶ አመት እዚህ ዓለም ላይ ብዙ መቶ አመታት እንደምትኖሩ አርጋችሁ አቅዱ ግን ዛሬ ደግሞ ክርስቶስ ይመጣል ብላችሁ ተዘጋጅታችሁ ኑሩ ይለን ነበረ እውነት ነው ዛሬ አታቅዱ እያልኩ አይደለም ማቀድ ነው ማቀድ ጥሩ ነው ግን ስንት ጊዜ ነው በጣም በጣም ውብ ውብ የሆኑ እቅዶችን አቅደን ሳይሆኑ የቀሩ እጅ የሚያወጣልኛ እኔ ብዙ ብዙ ነገር አቅጅ ያልሆኑልኝ ብዙ ናቸው እሺ ጋር እያወዛወዘች ነው የገባት ናት ብዙ ነው ለምን መሰላችሁ በህይወት በቃ ያልተጠበቀ ሁኔታ ይከሰታል አይደለም ሁሉ ነገር እንዳቀዳችሁ ማ አይሆንም ለምን መሰላችሁ እኛ የምናቀደው ዛሬ ነው አይደለም ነገ ምን እንደሚሆን አናቅም ነገ የራሱ ነገር አለው በቃ ነገር ሁሉ ብሎ እኛ ወደዚህ ያቀድነው ነገር በዛ በኩል ሆኖ እናገኘዋለን እግዚአብሔር ግን ው ከመጀመሪያ እስከ ነገሮችን ስለሚያይ እሱ የወሰኑና የፈቀደው ነገር ለእኔና ለእናንተ መልካም ነው አሜን በል ስለዚህ እቅዶቻችን ሳይሳኩ ቢቀር እግዚአብሔር ይመስገን ነው ማለት ያለብን እግዚአብሔር ይመስገን ስላልተሰኩ ስላልተሳኩ እቅዶቻችን ጌታ ይባረግ ሀሌሉያ እንደገናም ኤርሚያስ 1ስ 23 ላይ ምን ይላል እግዚአብሔር ወይ የሰው ህይወት በራሱ እጅ በራሱ እጅ እንዳልሆነች አካሄዱንም በራሱ አቃንቶ ሊመራ እንዳይችል አውቃለሁ ይላል ኤርሚያስ እግዚአብሔር ወይ የሰው ህይወት በራሱ እጅ እንዳልሆነች አካሄዱንም በራሱ አካንቶ ሊመራ እንዳይችል አውቃለሁ ይላል መሪ ጠቅሳችን እግዚአብሔር የሰውን አካሄድ ያጸናል ይላል የእግሮቻችንን እንዳልኳቸው እንቅስቃሴ ማለቱ አይደለም አደለም ዛሬ እንኳን ከዛ ቢልዲንግ ወደዚህ ቢልዲንግ ከመታጠቢያ ቤት እዚህ ክፍል ልዩ ልዩ ክፍሎች እግሮቻችን ብዙ ተራምዷል ቢያስፈልግ እሱንም መቅጧት እግዚአብሔር አያቅተውም ይህንን ማለቱ አይደለም ይህንም እግዚአብሔር የፈጠረው ሮቦት አይደለም ሰዎች ሮቦት አይደለንም እግዚአብሔር ወዲያ ወዲያ የሚያንቀሳቅሰን አይደለንም የራሳችን ምርጫ ውሳኔ እንዲኖረን አድርጎ ነው ለሰው ነጻ ፈቃድ የሰጠ እግዚአብሔር ነው እግዚአብሔር ነጻ ፈቃድ ሳይሰጠን ነው እግዚአብሔር የተመሰገነ ይሆን እግዚአብሔር በህይወታችን የሚያቅደው የሚያዘው እርምጃዎች ምን አይነት ናቸው ብለን ብንጠይቅ ከህይወታችን ከኃይል ወደ ኃይል ከእምነት ወደ እምነት ከክብር ወደ ክብር ከከፍታ ወደ ከፍታ የሚያሸጋግሩ ናቸው እግዚአብሔር እርምጃዎች እነዚህ ናቸው በተጨማሪም እግዚአብሔር የሚያዘው እርምጃ። ህይወታችን ከአንድ ሲዝን ህይወታችን ሲዝን አለው ወቅት አለው ከአንድ ሲዝን ወደ አንድ ሲዝን ከአንድ ምዕራፍ ወደ ሌላ ምዕራፍ ይሄንን ነው እግዚአብሔር የሚያዘው ይሄንን ማለቱ ነው እግዚአብሔር እርምጃችንን ያዛል ሲል እግዚአብሔር የሚያዘው እርምጃ ደግሞ ለመጨረሻው ደስቲናችን ለመጨረሻው ግባችን የሚያዘጋጀን ነው እሱ እሱ የሚመራን እርምጃዎች ለመጨረሻው ግባችን የሚያዘጋጀን ነው ስለዚህ በጣም አስፈላጊ ነው በህይወታችን ጉዞ ግባችን እስክንደርስ ደግሞ የምናልፍባቸው ብዙ ደረጃዎች አሉ ብዙ መንገዶ ብዙ እርምጃዎች አሉ ብዙ እርምጃዎችን መውጣት ያስፈልገናል ስለዚህ እግዚአብሔር በመንገዳችን እርምጃዎቻችንን ይመራል ደግሞም ይረዳናል አሜን እንበለዚህ እግዚአብሔር የተሰወረ የማይታይ ክንዱ እንዴት የእግዚአብሔር የተሰወረ ክንድ እንዴት በሰው ውስጥ እንደሚሰራው በጣም በጣም አጥብቆ ጥሩ አርሆ የሚያስረዳን ታሪክ የዮሴፍ ታሪክ ነው አብዛኛው አብዛኛው ታሪኩን ታውቃታውቃ ታውቃ የዮሴፍን ዮሴፍ ያው ወንድሞቹ ቀኑበት ለማለመ ወንድሞቹ ቀኑበት ሊገድሉት ያጠፉት ፈለጉ መጨረሻ ላይ ሸጡት ከሸጡት በኋላ ባሪያ ሆነ በባርነ ተሸጠ ጉድጋል ጨመሩት መጀመሪያ ከዛ በኋላ ሸጡት ከዛም በኋላ ያው ተቀያየሩበት የተለያዩ ጌቶች መጨረሻ ምስር ቤት ይገባል ቃላችሁ ረጅም ይሄ እናንተ ስናወራ በአንድ ደቂቃ ሆነ እንጂ ነገሩ የዮሴፍ ታሪክ ውስጥ ቢታይ ረጅም ስቃይ ነው ረጅም መንገላታት ነው የደረሰበት ዮሴፍ በህይወቱ በቃ የሳለፈው መከራ ቃላና አልነበረም ዮሴፍ እግዚአብሔር ለእርሱ የነበረውን አላማ ግልጽ የሆነለት ከብዙ ውጣ ውረድ በኋላ ነበር ከብዙ ውጣ ውረድ በኋላ መጨረሻ ላይ ነበር የእግዚአብሔር አላማ የገባው ለዮሴፍ ዮሴፍ በመጨረሻ ላይ ለወንድሞቹ በተናገረው ቃል ነው የእግዚአብሔር ዓላማ በወቱ እንደተፈጸመ እንደተረዳ የሚያሳየን ዘፍጥረት ሳ ላይ ምን ላል ከ19 ስከ ላ ዮሴፍ አላቸው አትፍ እኔ በእግዚአብሔር ፋንታነኝን እናንተ ክፉ ነገር አሰባችሁብኝ እግዚአብሔር ግን ዛሬ እንደሆነው ብዙ ህዝብ እንዲድል ለማድረግ ለመልካም ክፉ ሁኔታ ከደረሰበት በኋላ ሴፍ ይህ ለምን እንት መናገር ቻለ? እንት ይበቃ እናንተ አደላችሁም እግዚአብሔር ነ ያን ያደረገው ብሎ ለመናገር እንደት ቻለ ብለን ስንጠይቅ መልሱ ቀላል ነው ዮሴፍ እግዚአብሔርን በሄደበት ሁሉ ስፍራ አይቶት ነበረ እግዚአብሔር ከእርሱ ጋር እንደነበረ ጉድጓድ ውስጥ ከእርሱ ጋር እንደነበረ እስር ቤት ከእሱ ጋር እንደነበረ ከጉድጓድ እስከ መንግስት በነበረው ጉዞ እግዚአብሔር ከሱ ጋር እንደነበር ስለሚያቅደው እግዚአብሔር ነው እናንተ አይደላችሁም ብሎ ሊላቸው የደፈረው ለወንድሞቹ ደግሞ የተናገራቸው ነገር የሚገርማችሁ ሳይሸፋፍን ነበር እናንተ ለግፉ አደረጋችሁብኝ ሳይሸፋፍን እውነቱን የነገራቸው እናንተ ለግፉ አደረጋችሁት እግዚአብሔር ግን ለበጎ አደረገ እውነት ነው ያደረጉበት ነገር 1 ፐርሰንት ኢቭል ነው ክፉ ነው እነሱ ለኃጢአታቸው በቃ ሀላፊነት አለባቸው ይህን መከራ እንችልም ከዚህ ግን የምንማረው አንድ እውነት ምንድን ነው እግዚአብሔር የሰዎችን ክፉ ድርጊት እንኳን ተጠቅመው አላማውን በሰው ህይወት ውስጥ ለመፈጸም የሚችል አምላክ እንደሆነ ነው ሀሌሉያ ክፉ ድርጊትን ሳይቀር የውላቸው አያችሁ እንዴት እንደሚለውጥ እሱ ክፉ ድርጊትን እኮ ማንም ክፉ ድርጊት ምክንያት አልሆነም እግዚአብሔር ወንድሞቹ ናበሩ ክፉዎች ክፉ ስራ የፈጸሙበት ወንድሞቹ ነበሩ እግዚአብሔር ግን የሚያባክነው ነገር የለም አላልኳችሁ ክፉን ነገር እንኳን ለበጎ ተጠቅሞ ተጠቀምበት ስሙ የተባረከ ይሁን ዮሴፍ እግዚአብሔር ወንድሞቹን ክፋት ያለፈባቸው መጥፎ ክስተቶች ሁሉ ተጠቅሞ የመጨረሻ ግቡን በትክክለኛው ጊዜ በትክክለኛው ቦታ እንዳቀናጀለት በደም ነበር የገባው ዮሴፍ ምን እያለ ነው የናንተን የወንድሞቹን ማለት ነው ክፉ አላማ ክፉ አላማቹ ክፉ ቢሆንም መጥፎ ቢሆንም የእግዚአብሔር አላማ ግን በእኔ ላይ መልካም ነበር እያለ ነው የእግዚአብሔርን አላማ ለመረዳት ብዙ አመታት ቢፈጅብኝም ዛሬ ግን ከደረሱብኝ ሁኔታዎች በስተጀርባ የእግዚአብሔርን እጅ አይቻለው ነው የሚላቸው በዛ ጥቅስ ወገኖች ነገር ሁሉ የሚሆነው በእግዚአብሔር ጊዜ ነው በእግዚአብሔር ጊዜ ነው ነገር ሁሉም የሆነው እግዚአብሔር በቀጠረው ሰዓት እግዚአብሔር በቀጠረው ቦታ እግዚአብሔር ደግሞ ባቀደው ሁኔታ ነው አሜን እንላለን እኛም ዛሬ የእግዚአብሔርን ዓላማ በህይወታችን እንዲፈጸም ካስፈለገ ማለፍ በሚገባ ነገሮች ሁሉ እናልፋለን ማለፍ በሚገባ ነገር ሁሉ እናልፋለን ስለዚህ ጥቃቅን በምንላቸው ህይወታችን ጉዳዮች እንኳን ሳይቀር በእግዚአብሔር ላይ ልንደገፍ በእግዚአብሔር ላይ ልንታመን ይገባናል ማለት ያለብን በነገሮቻችን ሁሉ ላይ በነገሮቻችን ሁሉ ላይ ህይወታችንን በሚመለከት ነገር ሁሉ ላይ ማለት ያለብን አንተ ጌታ ነ አንተ የበላይ ነ በህይወቴ ጉዳዮች ሁሉ አንተን አምንሃለሁ የአንተ ምሪትና አላማ ለእኔ መልካም ነው ይህን ነው ማለት ያለብን እግዚአብሔር ደግሞ ሁልጊዜ ልክ ነው ሀሌሉያ እግዚአብሔር አይሳሳትም ስሙ የተባረከ ይሁን ዘማሪዋ እንዳለች የኔ ነገር የኔ ጉዳይ የያዘልኝ ጌታ አለ ከሰማይ አይደለም የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ በሰማይ ብለን ታምነን በጌታ መሰማራት ነው አይደለም እንዴ ጉዳያችን ነገራችን በሰማይ የያዘልኝ ጌታ ካለ ምን እንፈልጋለን ምን እንፈልጋለን አንፈራ ለምን ሁሉ ነገር በእግዚአብሔር እጅ ስለሆነ ጌታ የተመሰገነ ይሁን ጌታ በየጊዜው ከሞገስ ወደ ሞገስ ከክብር ወደ ክብር ቅድም እንዳልኳቸው ከእምነት ወደ እምነት የሚያደርሱንን የሚያበረቱንን የሚያሳድገኑን እድሎች ኦፖርቹኒቲስ ማለት ነው እንድንመርጥ ሁል ጊዜ ከፊታችን ሁኔታዎችን ያስቀምጣል ውሳኔው የእኔና የእናንተ ነው ስለዚህ እግዚአብሔር አካሄዳችን እንዲያጸና እኔና እናንተም የምናደርጋቸው ነገሮች አሉ አይ እግዚአብሔር ነገር ይሰራዋል ብለን ዝም ብለን እንድንቀመጥ አይደለም የኔና የእናንተም ድርሻ አለ በነገራችን ላይ እዛው እዛው ምራፍ ላይ መዝሙር 37 ላይ እዚያው መዝሙር ክፍል ማለት ነው መዝሙር ያነበብ ነው ቀደም መዝሙር 37 31 ላይ አንደኛውን ኃላፊነታችንን እናያለን እግዚአብሔር አካሄዱ ኑር ያጸናለት ሰው ምን አይነት እንደሆነ መዝሙር 37 31 ላይ ምን ይላል ያገኘ ሰው አለ ምን ይላል የአምላኩ ህግ በልቡ ያለ ሰው ነው መጀመሪያው እግዚአብሔር መንገዱን የሚያጸናለስ ሰው ጥቅሱ ምን ይላል የአምላኩ ህግ በልቡ አለ አካሄዱም አይወላገድም ይላል ትርጉም አይወላገድም የአምላኩ ህግ በምኑ አለ በጭንቅላቱ ይላል እንዴ በልቡ አለ ይላል ሀሌሉያ ይህንኑ የመሰለ ጥቅስ እያሱ አንድ ስምንት ላይ እናገኛለን እግዚአብሔር ለታላቁ ጮር ጀነራል ለእያሱ መመሪያ እንዲሆን ስትራቴጂ ነው ብሎ የሰጠው ቃል ይሄን ነበር እያሱ አንድ ስምንት ምን ይላል ይህ የህግ መጽሐፍ ካፍ አይለይ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሀሳብህ አትለየው ሜዲቴት አድርግ በእግዚአብሔር ቃል ላይ ማለቱ ነው ለአንድ ለጦር ጀነራል እንግዲህ በዚህ ውጣ በዚህ ግባ የመሳሰሉትን ስትራቴጂስ መስጠት ይችል ነበረ መጨረሻ መጀመሪያ ነኝን አሰልፍ ከዛ በኋላ በዚህ ውጣ በዚህ ግባ አላለውም ምንድን ያለው ይህ የህግ መጽሐፍ ካፍህ አይለይ እንደውም ሜዲቴት አድርገው ቀንም ሆነ ሌሊት ከሀሳብ አትለየው ይህንን ባደረክ ጊዜ ያሰብከው ይቃናል ይሳካልም ይላል እግዚአብሔር ለአንድ የጦር ጀነራል የሰጠው መመሪያ ስትራቴጂ ይህን ነበር ለስኬ ታማነት የሚጠቅም የዚህን የህግ መጽሐፍ የእግዚአብሔርን ቃል በልብህ መሰወር ነው ውስጡ ደግሞ ያለውንም ትእዛዝ መፈጸም ነው ይለዋል የስኬትህ እንግዲህ ሚስጥር ይሄ ነው ይለዋል አሁን በልባችሁ አይ የእግዚአብሔርን ቃል በደንብ ነው ማቀው ብዙ ታሪኮችን በቃሌ እወጣቸዋለሁ በተለይ እግዚአብሔር ቤት ብዙ አመት የቆየን ሰዎች እንዲህ ነው ምንለው አይደለ አንድ ጥቅስ ራሱ ሲነበብ ዋች ነው ማቃት አለሁ ያንን ማቋለሁ እንደሱ ነው ብለን የምንቀመጠው እኔ እንደሱ ብዙ ጊዜ ተቀምጭ ይኸው የመጽሐፍ ቅዱስ ንባብን በአመት አንብቡ ተብሏል እንዲሁም እኔ ሶስቴ ሁለቴ ብዙዎቻችን እዚህ ያለ ነው ሁለቴ ሶስቴ ተወተን ጨረሰ ነዋል አይደለም ዘንድሮም በበኩል እያነበብኩ ነው ብዙዎቻችንም እያነበብን ነው እንደሱ ማለቱ አደለም ቃሉን በልብ ይዞ በቀንና በሌሊት ማሰላሰልና ዝም ብሎ ማንበብ እንደ ወርድ ማንበብ አንድ አደለም አደለ እንደ እዚህ ላይ የሚለ ዛሬ እንድሰሙኝ የንፈልገው በዚህ መልክ እግዚአብሔርን ቃል እንድንል ማንበብን ሜዲቴት ማድረግን እንድንለማመድ ነው ላሳስባችሁ መፈልገው ቤዚክ ነገር ቢሆን ቢመስልም ብዙ ጊዜ የምንስተው ነገር ስለሆነ ማለት ነው ጥሩ ነው እናንበብ ግን ደግሞ ቆም ብለን ዛሬ እግዚአብሔር በቃሉ ለእኔ የሚናገረኝ ምንድን ነው ብለን ስናስብ ነው ያ ልባችን የነካውን ቃል ቀኑ ሙሉ ስናሰላስለው ስንተኛም ስንራመድም ስንሰራም ያንን ቃል ብናሰላስለው ምን ይመስላል ምን ይሆን መስላችሁ ያ ያሰላሰልነው ቃል ቀኑ ሙሉ ተመልሶ እኛኑ ሲያነጋግረን ይውላል የምናሰላስለው ቃል እኛ ያናገረናል ስንስት ይመልሰናል የማይረባ ውሳኔዎች ከመወሰን ይጠብቀናል ይጠብቀናል ያ ነው እንግዲህ ማሰላሰል የሚጠቅመን ለዚህ ነው ያ ያሰላሰል ነው ቃል ይጠብቀናል ይረዳናል በአጭሩ እዚህ ላይ ስለ እግዚአብሔር ቃል ምንነት ትንሽ ብነግራችሁ ደስ ይለኛል የእግዚአብሔርን ቃል በእምነት ስንቀበልና በውስጣችን ስንሰውር በውስጣችን ታላቅ ሀይል ነው የሚያመጣልን የእግዚአብሔር ቃል ለምን ሀይል አለው በውስጡ እግዚአብሔር ቃል ያበረታናል በውስጣችን አዎንታዊ ተጽኖን ይፈጥራል ህይወታችንን ትራንስፎርም ያደርግልናል ህይወታችንን ይለውጠናል ይለውጥልናል ቃሉ የመለወጥ ኃይል አለው ትራንስፎርም የማድረግ ኃይል አለው ጉልበት የመስጠት ኃይል አለው ስለዚህ ነው ቃሉ በብዙ ስዕላዊ መንገድ የተገለጸው ቃሉ ሰይፍ ነው ተብሏል መዶሻ ነው ተብሏል እሳት ሆነብኝ ይላለ ርሚያዝ ያ ቃል እኮ እናንተ በቀላሉ የምናነበው ቃል ማለት ነው የእግዚአብሔር ቃል እሳት ሆነብኝ ይላል መዶሻ ነው መዶሻ ከጠንካራ ነገር የሚሰብር ኮ ማለት ነው ሰይፍ እንደውም ሁለት አፎት ካለው ሰይፍ ይልቅ የተሳለ ነው ይላል መስታወት ነው ይላል እግዚአብሔር ቃል በብዙ መንገድ ተገልጿል ወገኖች የእግዚአብሔር ቃል ሰው የጻፈው ልብ ወለድ አይደለም እግዚአብሔር ቃል ህያው የሆነ የእግዚአብሔር ስትንፋስ ነው አሜን እንበል እግዚአብሔር በቃሉ ሊናገረን ሲል በቃሉ ለሚናገረን ነገር ዋጋ እንስጠው ቫሊው እንስጠው ዮሐንስ አንድ ማነው አንደኛ ዮሐንስ አንድ አራት ላይ ምን ይላል ጎበዛዝት ሆይ ብርቱ ሆይ ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉውንም ስላሸነፋችሁ እጽፍላችኋለሁ ይላል ክፉን እንግዲህ ማሸነፍ የምንችለው በእግዚአብሔር ቃል ስልንሞላ ነው የእግዚአብሔር ቃል በእኛው ሲኖር ነው የእግዚአብሔር ቃል የመፍጠርና የመለወጥ አቅም አለው እንደነገርኳችሁ ጥያቄው እኔና እናንተ በምን አይነት ልብ እንደምንቀበለው ነው ለዚህ ጥሩ ምሳሌ የሚሆነው ማርቆስ አራት ላይ ጌታ ኢየሱስ ክርስቶስ ጥሩ አድርጎ አንድ ምሳሌ ማን ነው ነግሮናል ማርቆስ አራት ላይ ስለ ዘሩና ስለ ዘሩና የዘሪው የዘሪው ምሳሌ እናነባለን ማርቆስ አራት 23 ላይ ጌታ ኢየሱስ ክርስቶስ እንዳውም የሚሰማ ጆሮ ያለው ይስማ ይላል መሰላችሁ ሁለቱ ጆሮ እኮዚ ላላቸው ሰዎች የሚናገራቸው ሰዎች የእግዚአብሔር ቃል የሚደመጠው የሚሰማው በዚህ በሁለት ጆሮ ሳይሆን በልብ ጆሮ ነው እያላቸው ነው በልብ ጆሮ ነው የሚሰማው እንዲም በኋላ ዝቅ ብሎ ስለ ልብ ሁኔታ ነው የሚያስረዳቸው ስለዚህ በዚህ ምሳሌ መሰረት ምንድነው የእግዚአብሔር ቃል ምንድን ነው ምንድን ነው ዘር ነው አደለም እና ዘር ደግሞ ስለሆነ ዘር ውስጥ ምናለ የማደግ የመፍራት የማፍራት ብቃት ያለው ኃይል ያለው ዘር ነው ዘሩ ሀይለኛ ነው ዘሩ መብቀል ይችላል ማደግ ይችላል ማፍራት ይችላል ከምሳሌው ግን እንደምንረዳው እድገቱን ፍሬውን የገታው የወሰነው ወይም የወስነው ምኑ ነው ንገሩኛ አፈሩ ነው አደለም አፈሩ ነው የአፈሩ አይነት ነበረ የእድገቱን አይነት የገታው እንጂ ዘሩ መልካም ነው እ ዘሩ መልካም ነው በሉ የእግዚአብሔር ቃል መልካም ነው የእግዚአብሔር ቃል ኃይለኛ ነው እድገቱን የሚወስነው ግን የልብ ወይም ደግሞ የአፈሩ አይነት ነው ሲዛሬ ሁላችንም ሁላችንም እኔም ራሴን ጭምር የልባችን አይፈር ምን አይነት ነው ምን ይመስላል ዘሩ ቃሉ በአራት አይነት መሬት ላይ እንደወደቀ ነው ጌታ ኢየሱስ ክርስቶስ ቢናገረው አንዳንዱ ዘር ጭራሽ መንገድ ላይ ነበር የወደቀው መንገድ ላይ እንደዚህ አይነቱ ሰሚ ምንድን ያደረገው ገና ከብር ሲወጣ ነው ለጠላት አስረክበው ቃሉ ሄደው? ምንም አልገባበትም ቀድሞም ነገር ወፎች ለቀሙት ይላል ወፍ ማለት ደግሞ ጠላት ሰይጣን ይለዋል በኋላ ሲተረጉመ ሰይጣን ለቅሞ ወሰደበት ይላል ከእንደዚ አይነቱ ሰሚ የእግዚአብሔር ቃል በሱ ውስጥ ምንም ኢምፓክት አላመጣም ምንም ለውጥ አላመጣም ማለት ነው ስለዚህ ቃሉ ሀይለኛ ነው ቃሉ ያፈራል ቃሉ ኃይል አለው ነገር ግን እንዳያፈራ እንዳያድግ ያደረገው ምንድን ነው የመሬቱ አይነት ነው መንገድ ዳር ስለነበረ ስላስለቀመ ነው ገና ሳይጠቅመው ቀረ ሁለተኛው ደግሞ ምን ላይ ይላል ጭንጫ ጭንጫ ድንጋያማ መሬት ማለት ነው ይህ አይነቱ ልብ ደግሞ ቀኑ ለጊዜው በደስታ ይቀበላል ግን ስሩ ጭንጫ ስለሆነ ጥርቀት ስለሌለው ትንሽ ፕሬሽር ስትመጣ ትንሽ ፈተና ስትመጣ እሱም አያድግም በቀይ ቀጫል አፈራም አፈራም ትንሽ ህይወት ህይወት በፕሬሽር በስትረስ የተሞላ ነው የምንኖርበት በዚች በወደቀች አለም ላይ ስንኖር ብዙ አይነት ችግሮች አሉ ትንሽ ችግር አይችልም በ ወደውትቱ ይጠፋል ሶስተኛው ደግሞ በእሾ ይላል በእሾ ማካከል የወደቀው ደግሞ አደገ አደገ የሊደርስኖ ሲባል እንደገና እነኛ እሽዎች መጡና አነቁት ፈራም ቀረ ይላል ይም ደግሞ አሳዛኙ መሬት ነው ይሄ ደግሞ ምን ልብ ነው የዚህ ዓለም ሀሳብና ይላል ሲተረጉመው የዚህ አለም ሀሳብና የባለ ጠግነት ማታለል ባለጠግነት ያታልላል ይገርማችኋል ገንዘብ ፎልስ መነው ሴኪሪቲ ይሰጣል ያሉ ሰዎች ፎልስ እኮ የሆነ ነው ይመስላል እንጂ ገንዘብ እውነተኛ ሴኪሪቲ እውነተኛ ዋስትና የሚሰጥ ነገር አይደለም ነገር ግን በዚህ ዓለም ሀሳብ ባለጠግነት ማታለል የሌላም ነገር ምኞቶች ገብተው ቃሉን አነቁበት ይላል ሳያደቀር ሳያደቀር እግዚአብሔር ይመስገን አራተኛ ደግሞ መሬት አለ ሀሌሉያ ጥሩ ልብ ነበረ ጥሩ መሬት ነበረ እና ምን አፈራ ይላል 30 60 መቶ ፍሬዎች አፈራ ይላል እግዚአብሔር የዚህ አይነት ልብ ይስጠን ሃሌሉያ እግዚአብሔር ያድርግልን የምናፈራ ቃሉ በውስጣችን ገብቶ የሚያፈራ ቤተሰቦቻችንን ሚለው መለወጥ የምንችልበት ህይወታችን ተቀይሮ እኛ ደግሞ ወደ ዘልቀን የምንሄድበት የምናፈራበት ፍሬያችን የሚታይበት እንዲሆን እንደዚህ አይነት ልብ እግዚአብሔር ለሁላችንም ይስጠን አያቹ ዘሩ ቃሉ አንድ ነው ቃሉ አንድ ነው ልዩነቱን አመጣው ምንድ ነው የአፍሩ አይነት የልቡ አይነት የልቦቻችን አይነት ነው ቃሉ በስብከት መልክ ይቅረብ መጽሐፍ በመጽሐፍ ቅዱስ ጥናት መልክ ይቅረብ በየመንደሮቻችን እንደምናደረገው እኛም ገልፀን እናንበው ቃሉ ኃይለኛ ነው ጥያቄው ምን አይነት በቃ ልብ ነው ያለን የልባችን ጉዳይ ነው ዛሬ ምን ያህል መልእክቶች ስብከቶች ሰማን አይደለም ስንት ጊዜ ስቃሉን አነበብን አይደለም የሰማነውን ቃል ግን ወደ ልባችን አስገብተን ምን ያህል አፈራንበት ነው በጣም አሳዛኝ ቃል አለ ብራን አራት አስራ ሁለት ላይ ስለ እስራኤላውያን ሲናገር የሰሙት ቃል በእምነት ከእነርሱ ጋር ስላልተዋደ አልጠቀማቸውም ይላል የሰሙት ቃል ሃይል አቶ ጉልበት አቶ እኮ አይደለም ጉልበት እኮ አይደለም ቃሉ የመፍጠር የመለወጥ የማድረግ ሃይል ነበረው ነገር ግን አብዛኛዎቹ ሰዎች ቃሉን የሰሙት በሁለቱ ጆሮቻቸው ብቻ ስለነበር ነው ስለዚህም በምድረ በዳ ቀሩ ቃል የሚሰማ ወገኖች በልብ ነው ወደ ልባችን እናስገባው የቃሉ ጉልበት ግን የገባቸው እነኛ ሁለት ሰዎች እያሱና ካሌብ ሀሌሉያ በእምነት ነበር ቃሉን የተቀበሉት ያው ታሪካቸውን ታቃላችሁ ካሌ በሰማኒያ አምስት አመቱ ዛሬም ከአርባ ዓመት በነበረኝ ሀይል ነኝ አለ ሀይለኛ ዛሬም ጉልበታም ነኝ አለ እንዲሁም ተራራማ ምድር ስጡኝ አለ በዛ ላይ ያሉትን ጠላቶች ገጥማቸዋለሁ አሸንፋቸዋለሁ አለ ሀሌሉያ የእግዚአብሔር ቃል ወገኖች ሆይ ሀይል ይሰጣል ብርሳት ይሰጣል አቅም ይሰጣል ያፈራል ጌታ የተመሰገነ እየሆነ አያችሁ የእግዚአብሔር ቃል ወደ ልባችን አስገብተን ስናምነው ሀይል ይሆነናል ሀይል ይሆነናል አቅም ይሆናል ቃሉን በእምነት ተቀብለን የራሳችን ስናደርገው ስናሰላስለው ስንመራበት እግዚአብሔር ለእኛ ወደ አየልን እቅድ መራመዳችን አስተማማኝ ነው አያችሁ እግዚአብሔር ወደ አየልን እቅድ መሄዳችን የዛኔ ነው እግዚአብሔር እርምጃችንን ለማጽናቱ እርግጠኞች ምን ሆነው ወይ ደሞ እግዚአብሔርን ቃል በውስጣችን ሳንደብቅ በስዛዙ ሳንመራ ከእግዚአብሔር ዓላማ ጋር ልንተላለፍ ስለምንችል ማለት ነው እግራችን በእርሱ እንዲጸና ካስፈለገ እግዚአብሔርን ቃል ብልባችን ልንይዝ ልንደብቅ ይገባናል በዛ ጊዜ እርምጃችንን ለማጽናቱ እርግጠኞች እንሆናለን ከእግዚአብሔር ጋር ከእግዚአብሔር አላማ ጋር ለመገናኘታችን እርግጠኞች እንሆናለን አሜን ነው ወይም ረጅም ነው የመጀመሪያው የመጀመሪያው ማድረግ ያለብን አይዟችሁ ትንሽ ደቂቃ ነው የምሰርቀው ጥሩ ሰው እያየኝ ነው ሁለተኛው በእምነት መመላለስ ደግሞ አለብን የእኛን ድርሻ እየነገርኳቸው ነው እግዚአብሔር ስ ይመራናል እግዚአብሔር ስ ያደርሰናል እግዚአብሔር ስ እርምጃዎቻችንን ይቆጣጠራል የኔና የናንተ ድርሻ ምንድን ነው የሚለውን ነው ሁለተኛው በእምነት መመላለስ ነው በየለቱ ከእግዚአብሔር መልካም ነገሮችን እየተጠባበቅን ነው እንደ ክርስቲያኖች መኖር ያለብን መዝሙር 27 ምን ይላል 13 ላይ የእግዚአብሔርን ቸርነት በይሃዋን ምድር እንደማይ እምነቴ ነው ይላል በእምነት ነበር በእምነት የተሞላ እምነት ምርጫ ነው ለላጩ ነው ማመን አለብን ማመን አመንኩ ስለዚህም ተናገርኩ ይላል ጌታ የተመሰገነ ይሁን ቆሮንቶስ ላይ ስለዚህ እግዚአብሔርን ጠዋት ጠዋት ስንነሳ እግዚአብሔር ዛሬ ለእኔ መልካም ነው ብለን እንነሳ አናጉረምርም በምስጋና እንነሳ አማኝ እንዲህ ነው ማኖር ያለበት ጧት ስን ላይ ራሱ እናውጅ እግዚአብሔር ለኛ መልካም እንደሆነ ሃሌሉያ እግዚአብሔር በእሱ የሚታመኑትን ደግሞ ያውቃል ይላል ስለዚህ ዳዊት እግዚአብሔር ምህረትና ቸርነት በህይወት የዘመን ሁሉ ይከተሉኛል ጠዋት ስን ነው ነው ለራሳችን መናገር ያለበት እግዚአብሔር ላይ በቃ የሚያስጨንቀን ጉዳይ አጣብቂን ጉዳይ ሲመጣብን እግዚአብሔር አለ ሃሌሉያ እግዚአብሔር ላይ እንታመን እንደገፍበትም ይሄ ነው ሁለተኛው ሶስተኛው ከሚያምኑ ሰዎች ጋር ህይወታችንን ከሚያበርቱ ሰዎች ጋራ ግንኙነትን ማዳበር አለብን መፍጠር አለብን እግዚአብሔር በእንደዚህ አይነት ቦታ የሚያስቀምጠን እኮ በእምነት እንድንበረታታ ነው አሁን የማሁን ቦታ ብትሆኑ በእምነት አንበረታም አይደለም እንዴ ወደ ጌታ የሚመሩንን እምነታችንን የሚሰርቁብንን ወይም ደግሞ የሚያደርቁንን ፓሽናችንን ዚላችንን የሚያጠፉብን ሰዎች ጋር ሳይሆን በእምነት የሚያበረቱን አማኞች ጋር ግንኙነት መፍጠር አለብን በነገራችን ላይ የባይብል ስተዲዎቻችሁን ጉሩ ችላ አትበሉ ተገናኙ እዛ ነው ሀይል ያለው እዛ ነው ማደግ ያለው እዛ ነው በእምነት መጽናናት ያለው ብድግ ማለት ያለው ስለዚህ ጓደኞቻችንን ስንይዝ የሚያበረቱን ጋር ቀኑ ሙሉ ሲያጉረመርም የሚውል ሰው ጋር ከኋላችሁ አጉረምራሚ ነው የምትሆኑት ሙሉ የማሁን ነገር ሲናገር ከሚውል ሰው ጋር ከኖራ ሽወታቸው አድግም ይቀጫል ስለዚህ መጥፎ ሰዎችን ወይም ደግሞ ማምኑ ሰዎችን አንገናኝ እያልኩ አይደለም እነሱን ለዓላማ አንገናኛቸው አይደለ ወደ ጌታ ለመምራት ለመመስከረም የመሳሰሉትን ነገር ማለት ነው ነገር ግን ህይወታችንን አንክፈት ህይወታችንን እንዲያደርቅብን ለማንም አንፍቀድ ይሄ ነው አንደኛው ሚስጥር አራተኛው ደግሞ በመከራና በፈተና መጽናት ያስፈልገናል ክርስቶስ ራሱ ተፈትኗል በዚህ ምድር ላይ አይደለ አረማመዳችን መንገዳችንን መንገዳችን እግዚአብሔር እንዲያጸናልን ከመናረገበት መንገድ አንዱ በመከራ በፈተና መጽናት ነው ምሳሌያችን ኢየሱስ ነው ተፈትኗል ዮሴፍን አይተናል ተፈትኗል ብዙ ችግሮች መከራዎች ያጋጥሙናል መጽሐፍ ቅዱሳችንን ስናጠና ቢያንስ አራት አይነት የመከራ ወይም ደግሞ የማዕበል ምንጮች እንዳሉን እንማራለን ተስፋ ብዙ ጊዜ አስተምሮ ነበር መንፈሳዊ ይጋ በሚል ዛሬ ላና ሳላችሁ በመንገዳችን ላይ ፈተናና መከራ አለ ምንጮቹ የተለያዩ ሊሆኑ ይችላሉ ቢያንስ ግን አራት ምንጮች አሉ አንደኛው ምንጮች ራሳችንን እኛው ራሳችንን ከራሳችን የሚመነጩ ማዕበሎች አሉ ለምሳሌ አንድ ሰው ከገቢው የበለጠ የሚያጠፋ ከሆነ በቃ በኢየሱስም በፋይናንስ የመጣ ሴጣን ምናም ብሎ ማለት ማለት አይችልም አደል ይሄ ከራሱ የመነጨ ችግር ነው ለዚህ ግሳጼ ሳይሆን የሚያስፈልገው ነው በበጀት መኖር አይደለም እንደ አቅም መኖር ነው ሌላም አንዳንዱ ሚስቱን ኔግሌክት እያደረገ እንደምን በትዳሬ ላይ የመጣ ህጋንንት ምናምን አይቻልም አይደለም እንደዚሁም ደግሞ ባሏን ሚስትሪት እያደረገች ያደረገች በትዳሬ ፈተና መጣብኝ ብላ መገሰጽም አይቻልም። አይደል እርግጥ ሰይጣን በኋላ ሁኔታውን ተጠቅሞ ብዙ ብዙ ነገር ማድረግ ይችላል ነገር ግን ከራሳችን የመኖጩ ችግሮች አሉ እነሱ እነሱን በምድነው ከነዚህ ከዚህ አይነት ፈተናዎች የምንላቀቀው በመስተካከልና በንስሐ ነው አሜን እንበል በቃ ይሄ ነው አንዱ ከራሳችን የሚመነጹ ብዙ ነገሮች አሉ እነሱ መርምረን ማየት ነው ሌላው የሌላው ችግር ምንጭ ከእግዚአብሔር ከራሱ የሚመጣ ነው ማዕበል ምንጭ ማለት ነው እንድንስ ይሄ እግዚአብሔር ለክፉ አይፈተነንም እግዚአብሔር ግን ወደ አላማው እንድንመጣ ወደ መስመሩ እንድንገባ አንዳንድ ጊዜ በችግር ውስጥ እንድናልፍ ያደርገናል ለዚህ ጥሩ ምሳሌያችን አይችን ነው ታቃላችሁ ህይወት ውስጥ የሆነው ማበል ተነሳ ልክ ገባ መጨረሻ ላይ በአሳነ ባህሪ ውስጥ ሆኖ የጸላያትን ጸሎት መቼ እድሜ ልኩን የጸለያ አይመስለኝም አደለ ብዙ ጊዜ ለዚህ ደግሞ መድኃኒቱ ምንድን ነው እግዚአብሔር አንዳንድ ነገሮችን እንድናስተካክል በህይወታችን የሚያመጣውን ማዕበል ምን ማድረግ ነው እንደ ዮናስ መጨረሻ ፈርድሜ ጋጋጠ በኋላ እንደ ተመለሰ ማለት ነው እኔና እናንተ ብድግ ብለን ተመልሰን እሱ ወደሚመራን አቅጣጫ መሄድ ነው እንጂ እኛ ወደዚህ እየሄድን በቤተ ክርስቲያን ውስጥ ቁጭ ብለን ጅብር ዘረጋ ከሰው ይበለጣ ለለለለ ብንል ብናሸበሽ አይሆን እንዴ ሂድ ነው የሚለን በዚህ በኩል ነው ሂጃል ያልኩሽ ሂጂ በዚህ በኩል ነው ሚለን የዚህ ይሄ ነው አያችሁ መገሰጽ አይደለም ጾም ጸሎት አይደለም ልላችሁ ነው ሶስተኛው ደግሞ ምንጭ አለ የምንኖረው በወደቀች አለም ነው በዚህ ዓለም ላይ ስለምንኖር ኖር ትምህርት እንደገና ቢያስተምረን ተስፋ ረጅም ሳምንታት የፈጁ ነገሮች ነበር የተማር ነው በዚህ ዓለም ላይ ስለምንኖር ኖር አለም የተረገመች ነች ይሄና ቃልን አይደለም እንዴ ከዚህ የተነሳ የተፈጥሮ አደጋ አለ ታመው የሚወለዱ ህፃናት አሉ ልዩ ልዩ በሽታዎች አሉ ሀዘን አለ ይሄ በቃ የምንኖረው በወደቀች እና በጠፋች አለም ከመሆኑ የተነሳ ነው የእግዚአብሔርም ጥፋት አይደለም የሰይጣንም ጥፋት አይደለም የእኛም ጥፋት አይደለም በቃ የምንኖረው በዚች በክፉ በተረገመች አለም ነው ለዚህ የሚያስፈልገን ነው የእግዚአብሔር ጸጋ ነው ሃሌሉያ እግዚአብሔር ደግሞ ታማኝ ነው እግዚአብሔር ደግሞ ባይገርማችሁ ጸጋ ያበዛል ጸጋ ይሰጣል በዚህ አይነት ሁኔታ ለሚያል ለምናልፍ በህይወታችን በሚያልፍበት ጊዜ ሁሉ እሱ የሚሰጠው ጸጋ ይበቃናል ጌታ የተመሰገነ ይሁን ሶስተኛው ምንጭ ሰይጣን ነው ራሱ ለዚህ ሰይጣን የሚተኛ አይደለም ሰላም ነው በተባለው በመልካም ዘር ላይ ሌሊት ሄዶ እንክርዳድ ነው ሰላም ህብረት ፍቅር ሲኖር የእግዚአብሔር ስራ ሲበዛ ሰይጣን በቃ ጥርሱን ያንገጫግጫል በምን ሄጄ ልበጥብጥ በምን ሄጄ ይህን ህብረት ላፍርስ በምን ሄጄ የእግዚአብሔርን ስራ ልበጥብጥ ነው የሚለው አደለም በግል ህይወታችሁም ይመጣል ደስ ብሏችሁ እንድትኖሩ ሰይጣን አይፈልግም አንዳንድ ጊዜ ሰትል በሆነ መንገድ በማታስቡበት መንገድ ይመጣል ስለዚህ በእግዚአብሔር ቃል ግን የተቃኛችሁ ከሆናችሁ ትነቁበታላችሁ ሰይጣንን የትም ቦታ እቺ ምንም በወርቅ ተጠቅልሎ ቢመጣ አጅሬ ትሉታላችሁ ለዚህ ነው ንቁ መሆን ያለብን በእግዚአብሔር ቃል የተሞላን መሆን ያለብን ክፉን ከተዋረደው ነገር የምንለይ ንሆን ጌታ የተመሰገነ ይሁን ስለዚህ ፈተና ይመጣል የዚ አይነቱ ፈተና በምንድ ነው ደግሞ ከሰይጣን የሚመጣብን ውጊያ የምናሸንፈው በምንድ ነው በጸሎት ነው ሀሌሉያ ብዙ ውጊያ እኳ አለብን ሰይጣን ለእኛ አይተኛም እኔና እናንተ ለምን እንተኛለን ለራሴም ጭምር እየተናገርኩ ነው የጸሎት ስብሰባዎቻችን ከዚህ በላይ ከዚህ በላይ አይደለም እ መሞቅ አለባቸው መጸለይ አለብን ውጊያ እኮ ያለብን ሰዎች ነን ሴጣን ውጊያም አለብን ስለዚህ ዛሬ መጸለይ አለብን ዛሬ በምን አይነት ማዕበል ውስጥ እንዳላችሁ አላውቅም ነገር ግን ከዚህ በአራቱ በተነጋገርንበት መከራ ውስጥ የምታልፉ ከሆነ ራሳችሁን መመርመርና መውሰድ የሚገባችሁን እርምጃ እንድትወስደው ነው ነገር ግን ምንላችሁ ነው በዚህ ሁሉ ፈተና ብናልፍም ምንድን ነው በጨረሻ ላይ መጨረሻ ላይ እኔና የናንተን ህይወት ይሞርዱልናል። ያስተካክሉልናል የተሻልን መንፈሳዊ ሰዎች ያደርጉናል የህይወታችንን ግብደስናችን ብዙ ደረጃዎች አሉበት ብዙ ደረ በአንድ ሌሊት እኳ አይደረስም ወደ ህይወታችን ግብ በአንድ ሌሊት አንደርስም ጉዞችን የእምነት ጉዞ ነው ይህን ማወቅ አለብን እግዚአብሔር በአንድ ጊዜ ደግሞ መጨረሻችንን አያሳየንም በአንድ ጊዜ አንድ እርምጃ ነው የሚያሳየን አንዳንድ ጊዜ አንዳንድ ማለፍ የሚገቡን ደረጃዎች ዘለናቸው ከሆነ ባይገርማችሁ እግዚአብሔር ይከልሰናል ትግስት ሊያስተምረን ከፈለገ እንካለ ብዙዎቻችን ይሄን ብዙ ጊዜ ተከልሰናል ይከልሰናል መዝለል አይቻልም ለምን በዚያ ውስጥ አልፈን ታሽተን የምንማረው ጉዳይ ስላለ ነው ጌታ ለመጨረሻው ግባችን በረከታችን የሚያደርሰን በዚህ ሁሉ ሂደት ውስጥ በማለፍ ህይወታችንን ከሰራው በኋላ ነው በሁኔታዎች የምናልፍበት ምክንያት እግዚአብሔር ህይወታችንን ከአንድ ከፍታ ወደ ሌላ ከፍታ ላይ ደርሰ ነው ወገኖች ችግር ምንም ይምታ እግዚአብሔር ለኛ ያለው ዓላማ ያለው ዓላማ ከከፍታ ወደ ከፍታ ከክብር ወደ ክብር ነው ጌታ የተመሰገነ ይሁን ከአንድ ክፍል ወደ ሌላ ክፍል ሊያዘዋውረን ነው ሊያሸጋግረን ስለሚፈልግ ነው እግዚአብሔር እድገታችንን ነው የሚፈልገው ወገኖች ሆይ የምናልፍባቸው ጉዳዮች ሁሉ ለትምህርታችንና ለጥቅማችን ነው የሚሆኑት የሚሰራ ፈላስ ስላለን እግዚአብሔርን እንኮ የምናመሰግነው ታመን ስናውቅ ነው አረን እንደ ተቸግረን ስናውቅ ነው ማግኘትን አፕሪሽየት የምናደርገው ስራ መስራትን ደሞዝ መከፈልን አፕሪሽየት የምናደርገው እና ሀና ብዙ ጊዜ ጸለያ ነበር አይታችሁ ከሆነ ጸሎቷ የጸሎት መልሳ ቶሎ አልመጣም ለብዙ ጊዜ መካን ነበር ይችላል ነገር ግን እግዚአብሔር ምን እያደረገ ነበር በዛ ጊዜ ሀናን እኮ ጻፍ ነበረ ምን እያደረገ አንድ ሰባኪ እኛ ጋር ይመስለኛል ሲሰብክ ልጅ የለኝም መካነኝ ስትለው እግዚአብሔርም እኔም ልጅ አጥቻለሁ አላት አለ ላካ እግዚአብሔር ሰው የሚፈልግበት ጊዜ ነበር እና የሀና ህይወት ተሰርቶ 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 ብዙ ምን ጸልያ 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 መጨረሻ ላይ ልጅ ብሰጠኝ ለአንተ ሰጠዋለሁ እስክትል ድረስ ያ እስኪሰራ ድረስ ነበር ለካ የዘገየው ጸሎት መልሳችን እንኳን ቢዘገይ ሁሉ ነገር ለዓላማ ነው መጨረሻ ላይ ልጅ አይደለም የሰጣት እንደም ከልጅም ልጅ እንደገና ብዙ ልጆች ሰጥቷት ጌታ የተመሰገነ ይሁን ያ የትክክለኛው ጊዜ ልጅ ባይሰጣት ኖሮ ሃና ሁሉ ክብር አታይም ነበረ ማወቅ ያለብን በረከታችን በእግዚአብሔር ተዘጋጅቷል በእግዚአብሔር ዘንድ በረከታችን ሁሉ ያልኳችሁ እርምጃዎች ሁሉ እሱ ቀድሞ ስንው የተወለድለት አይቷታል ክብር የምናገኘውን ክብር ሞገሳችንን ብሎ እሱ ነው ይጠብቃል በቃ እዛ እርምጃ ላይ ደርሰን ያንን በረከት እንድንቀበል እየተጠባበቀንን ግን እኔና እናናንተ ዝግጁ ነን ወይ አንዳንድ ሰው ለጥሩ ሚስትስጠኝ ብሎ ይጸልያል ጥሩ ባል ሆነሃለሁ ወይ አንተ አደለም ሚስ አንዳንድ ሴቶች ልጃገረዶች ጥሩ ባልስጠኝ ይላሉ ጥሩ ሚስት ለመሆን ተዘጋይተሻል ወይ ነው ጥያቄው እዛ ነጥ ብለ ድረስ እስከ እግዚአብሔር ይዘገያል ላችሁ ነው እንደ ጌታ በሁኔታ ውስጥ እያሳለፈ ይሰራናል ያሳድገናል ለምንቀበለው በረከት ደግሞ ያዘጋጀናል ሰዎች የጸሎት መልሳቸው ሲዘገይ በችግር ውስጥ ሲያልፉ ጌታን ያኮርፋሉ በቃ እግዚአብሔር እኔን ጣምዶኛል አይሰማም ሰሚቻለው እንደዚህ የሚሉ በቃ ወገኖች ሆይ የምንጓዘው በቃ እግዚአብሔር አልጠመደህም አልጠመደሽም እግዚአብሔር እንደውም ችግር ነው በለሽ በምትይበት ጊዜ እግዚአብሔር በጣም አርጎ አብሮሻል በዮሴፍ ህይወት ውስጥ እንዳለ ጉድጓድ ውስጥ ለእግዚአብሔር ክብር ልልንበል እናጨብጭብ ወገኖች የምንጓዘው በማየስ ሳይሆን በእምነት ነው የጻድቅ ሰው እርምጃዎች በእግዚአብሔር የታዘዙ ናቸው እግዚአብሔር የእግዚአብሔር እጅ ብትወዱም ባትወዱም እያንዳንዳችንን እየመራችን ነው ጌታ የተባረከ እየሆን ጌታ በከፍታም በዝቅታም በክፉም በደግም በክረምትም በበጋም አብሮን እንደሆነ የእግዚአብሔር ቃል ያነጋግጠልናል ተስፋለን ማድረግ አለብን የማይለዋወጠውን ጌታ ማመን ብቻ ነው ሌላው የመጨረሻው ቁልፍ እርምጃችን እንዲጸና በእግዚአብሔር ከውድቀት መነሳት ነው በምንም ሁኔታ ዛሬ ወድቃችሁ ቢሆን ከስታችሁ ቢሆን ሀሌሉያ ቅድም የሚለው ያነበብነው ጥቅስ ይህናል የሚለው የሰው አካሄድ በእግዚአብሔር ይጸናል መንገዱንም ይወዳል ይልና ቁጥር ሀ አራት ምን ይላል ቢወድቅም ለድንጋጤ አይጣልም እግዚአብሔር እጁን ይዞ ይደግፈዋልና ይላል ሀሌሉያ ትልቅ የተስፋ ቃል ነው ብንወድቅም ብንስትም መልሶ የሚያነሳን የሚያቆመን አምላክ ነው ያለን የእግዚአብሔር ቃል ይላል እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል የማይደክም የማይወድቅ ጌታ ነው የምናመልከው ደግሞ እኔና እናንተ እንደክማለን እንወድቃለን ሰውነና ምንም አይደለም ወድቀን ቢሆን በንስሐ መስቀሉ ስር መፍትሄ አለ ወገኖች ወይ ወድቃችሁ አትቅሩ በዚያ በዛ ወድቀን አንቅር እንነሳ እንነሳ እግዚአብሔር እንደገና አምላክ ነው ሃሌሉያ ነገራችንን ህይወታችንን የያዘው ጌታ የታመነ ነው ስለዚህ ያለ ፍርሃትና ያለ ስጋት መንገዳችንን እንቀጥል ምን ምን እያደረገን አምስት ነጥቦች ነው የሰጠዋችሁ በጌታ ማነው የጌታን ቃል በልባችን አስገብተን ቀንና ሌት በማሰላሰል ያሰላሰል ነው ቃል መልሶ ይናገረናል መንፈስ ቅዱስ ኮሚት ቃሉን ነው እንደገና ሲያነጋግረን ይውላል እግዚአብሔር ሲያነጋግራችሁ እንዲሁ የምትፈልጉ ሰዎች አላችሁ የእግዚአብሔርን ቃል አሰላስሉ ከአእምሯችን ወደዚህ ውስጥ እንጨምረው ሁለተኛ በየለቱ ከእግዚአብሔር ዘንድ መልካም ነገርን እንጠባበቅ ሶስተኛ ከአማኞች ጋር ህብረት አድርጉ ህይወታችሁን ሊያሳድጉላችሁ በጸሎት ህይወት በቃሉ ህይወት ውስጣችሁን ያለውን ጸጋ የሚቆሰቁሱላችሁ ሰዎች ጋራ ህብረት አድርጉ ከአጠውላጌዎች ጋር አትዋሉ አራተኛ በመከራና በፈተና ጽኑ መከራው በከይትም አቅጣጫ ይምጣ እግዚአብሔር አሸናፊ ነው ድል አድራጊ ያደርጋችኋል አምስተኛ ብወድቅ ብንወድቅ ተመልሰን ብድግ ንበል ነው የተማር ነው ጌታ የተመሰገነ ይሁን ከወደቅንበት የሚያነጻ ጌታ አብሮን አለ ሁላችን ብድግ ንበልና ለዚህ ለታላቅ ጌታ እስቲ እልልታችሁንና ጭብጨባችሁን ይሄን ለሚያደርግ አምላክ ክብርን ሰተን ውሳኔ ወስነን ነው ከዚህ ቦታ ምን ሄደው እስቲ እህት አዜብን ልጠይቃት ወደዚህ ትመጣና በጸሎት ትረዳናለች እስቲ ውሳኔ ገብተን ተስፋ ቃል ገብተን ነው ምንለያየው በቃ እግዚአብሔር የተመሰገነ ይሁን እግዚአብሔር እንደሆነ ታማኝ ነው እንጸልያለን ሁላችንም ከአዜብ ጋር